ክብሯትና ክቡራን ተመልካቾቻችን እየተመለከታችሁ የምትገኙት በህይወት ቲቪ እየተሰናዳ የሚቀርብላችሁን ባላደራነት የተሰኘ ፕሮግራማችንን ነው በዚህ አደራነት ፕሮግራም የተለያዩ ዝግጅቶች ወደ እናንተ ሲደርሱ ቆይተዋል ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ ትምህርት ከኔ ጋር የምንማር ነው የሚሆነው አብራችሁን ቆዩ እንግዲህ ክቡራን ተመልካቾቻችን ባለፈው ጊዜ ስለ ባላደራነት ተከታታይ ትምህርት እየተማርን ቆይተናል ዛሬ ደግሞ ቀጣዩን ክፍል ይላችሁ ቀርቤ ያለው ከኔ ጋር አብራችሁ ቆዩ ከእግዚአብሔር ቃል አንድ ክፍል አብረን እናነብና የዛሬውን ትምህርት እንቀጥላለን ለመነሻ እንዲሆነኝ ከሁለተኛ ጢሞቴዎስ ምራፍ አንድ ከቁጥር 11 ላይ ያለውን ክፍል አብረን እናነብና ትምህርታችንን የምንቀጥል ይሆናል በእኛ ዘንድ በሚኖረው በመንፈስ ቅዱስ አማካኝነት የተሰጠህን መልካም አደራ ጠብቅ ይላል ይሄ አዲሱ መደበኛ ትርጉም ነው የቀደመው መደበኛ ትርጉም በአንተ ውስጥ ያለውን የእግዚአብሔርን ጸጋ በአንተ ውስጥ በሚኖረው በመንፈስ ቅዱስ መልካሙን አደራ ጠብቅ ነው የሚለው እንግዲህ አንዱ ስለ ባለ አደራነት ስናነሳ እግዚአብሔር አደራ ከሰጠን ነገሮች አንዱ ታማኝ መሆን ካለብን ተጠያቂነት ካለው ነገር አንዱ የተሰጠን የጸጋ ስጦታ ነው በዚህ ምድር ላይ ስንኖር እግዚአብሔር በክርስቶስ ኢየሱስ በኩል ለመዳን የእግዚአብሔርን መንግስት ለመውረስ አንደኛ ለደህንነት ተጠርተናል ሁለተኛ ደግሞ ለአገልግሎት ተጠርተናል እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ቅዱስ ህዝብ ለርስቱ የተለየ ወገን የንጉሥ ካህናት ይላል የእርሱን በጎነት እንድንነግር አደራ ተሰጥቶናል መክሊት ተሰጥቶናል ጸጋ ተሰጥቶናል ስለዚህ አንድ ቀን አደራ እንደ ባለቤቱ ፍላጎት እንዲጠበቅ ወይም እንዲፈጸም በጊዜ ገደብ የተሰጠና ተጠያቂነት ያለው ሀላፊነት ነው ይህን አንድ ቀን ተጠያቂነት ያለውን ሀላፊነት ሁላችንም በግል በቤተ ክርስቲያን ውስጥ በቢሮ ውስጥ በቤተሰብ መካከል በጎረቤት መካከል እግዚአብሔር በሰጠን ጊዜ እግዚአብሔር በሰጠን ዘመን ተወጥተን አንድ ቀን ተጠያቂ ወይም ተሸላሚ በምንሆንበት ጊዜ ቀብረ ነው እንዳንኖር ስለ ባላደራነት ስናነሳ አንዱ ማንሳትና መማር መነጋገር ያለብን ነገር ስለ አገልግሎት ነው ወይም ስለተሰጠን ጸጋ ነው በውስጣችን እግዚአብሔር ስላስቀመጠው መክሊት ነው በኤፌሶን ምራፍ 4 ከቁጥር 8 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል የጸጋ ስጦታዎች የመጀመሪያ የተጠራንበት ዓላማ ለደህንነት ሲሆን ሁለተኛው የተጠራንበት ዓላማ ለአገልግሎት መሆኑን እንመለከታለን በሁለተኛ ጴጥሮስ ምራፍ ሁለት ከቁጥር ዘጠኝ ላይ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ቅዱስ ህዝብ ለርስቱ የተለየ ወገን የንጉሥ ካህናት ይላል ስለዚህ እኛ የተጠራ ነው የእርሱን በጎነት እንድንናገር ነው መዳናችንን በህይወታችን ያየነውን የቀመስነውን ነገር ለሌሎች እንድናካፍል ነው የተጠራ ነው በኤፌሶን ምራፍ አራት ከቁጥር ሰባት ላይ እያንዳንዳችን ጸጋ ተሰጠን ይላል እያንዳንዳችን የሚለው ውስጥ የሌለ ሰው የለም በክርስቶስ አምኖ የዳነ ሰው ሁሉ የጸጋ ስጦታን ተቀብሏል በአንደኛ ጴጥሮስ አራት አስርም ላይ እያንዳንዳችሁ የጸጋ ስጦታን እንደተቀበላችሁ መጠን በዚያው ጸጋ እርስ በእርሳችሁ አገልግሉ ይላል እያንዳንዳችሁ የጸጋ ስጦታን እንደተቀበላችሁ መጠን ሁለት የተሰጠው በሁለት አምስት የተሰጠው በአምስት በተሰጣችሁ መጠን እርስ በእርሳችሁ አገልግሉ ይላል ስለዚህ በተሰጠን መጠን አንድ ቀን እንጠየቃለን በተሰጠን መጠን አንድ ቀን እንሸለማለን ስለዚህ እያንዳንዳችን በቤተ ክርስቲያን ውስጥ የማያገለግል ሰው መኖር የለበትም ትርፍ ሰው መኖር የለበትም ታዛቢ ሰው መኖር የለበትም በዛሬዋ ቤተ ክርስቲያን ውስጥ ጥቂት ሰዎች ያገለግላሉ ብዙ ሰዎች ይታደማሉ አስራታቸውን እንዲሰጡ መባቸውን በኩራታቸውን እንዲሰጡ ብቻ ይጠበቃል ሌላው ግን ጥቂት ፓስተሮች ጥቂት ነቢያት ጥቂት ሐዋርያት ጥቂት ወንጌላውያን ጥቂት አስተማሪዎች በቤተ ክርስቲያን ውስጥ የሚያገለግሉበት ሁኔታ ነው ያለው ይህ ባላደራነታችንን መክሊታችንን የተሰጠንን ነገር ቀብረን በቤተ ክርስቲያን ውስጥ እንድንኖር የሚያደርግ ልምምድ ነው ማለት ነው ይሄ ልምምድ መጽሐፍ ቅዱሳዊ ልምምድ አይደለም ስለሆነም በቤተ ክርስቲያን ውስጥ እያንዳንዳችን የጸጋ ስጦታን እንደተቀበልን መጠን እርስ በእርሳችን በቦታችን በተለያየ ሁኔታ በተለያየ ቦታ እንድናገለግል የእግዚአብሔር ፈቃድ ነው ይህንን ማድረግ አደራችንን በአግባቡ መወጣት ሲሆን ይህንን ሳያደርጉ ደግሞ በቤተ ክርስቲያን ውስጥ ዝም ብሎ እድሜ ማሳለፍ አንድ ቀን ተጠያቂ የሚያደርግ በደለኝነት ባላደራነትን ያለመወጣት ነው ማለት ነው መጽሐፍ ቅዱሳችን ውስጥ በተለይም በአንድያ ቆሮንቶስ ምራፍ 12 በሮሜ ምራፍ 12 በኤፌሶን ምራፍ አራት ላይ የተሰጡን የጸጋ ስጦታዎች ተዘርዝረዋል ከሀያ በላይ የጸጋ ስጦታዎች በዚያ ክፍል ላይ ተቀምጠዋል እንደው ጥቂቱን ለማንሳት ያህል ጥበብ መናገር እውቀት መናገር እምነት የመፈወስ ስጦታ ተአምራትን ማድረግ ትንቢትን መናገር መናፍስትን መለየት በልዩ አይነት ልሳን መናገር ልሳን መተርጎም አገልግሎት ምህረት ማድረግ ማስተማር መምከር መስጠት ማስተዳደር ወይም መምራት የወንጌል ሰባኪነት ሐዋርያነት እረኝነት ነቢይነት የመሳሰሉ የጸጋ ስጦታዎች በዚያ ክፍል ላይ ተዘርዝረዋል ይሁን እንጂ በዛሬዋ ቤተ ክርስቲያን ውስጥ እነኚህ ሁሉ የጸጋ ስጦታዎች ተግባር ላይ እየዋሉ አይደለም ይህ ደግሞ የተሰጠንን አደራ በአግባቡ እየተወጣን ያለመሆናችንን የዛሬዋም ዘመን ቤተክርስቲያን አማኞች ወይም ክርስቲያኖች በክርስቶስ በማመን ምክንያት በመንፈስ ቅዱስ አማካኝነት የተሰጣቸውን የጸጋ ስጦታ ቀብረው አደራቸውን ሳይወጡ እንዲኖሩ የፈቀደችበት ሁኔታ ዝም ያለችበት ሁኔታ ይታያል ይህን ችግር ለመፍታት የጸጋ ስጦታ የመክሊት የአገልግሎት ባላደራነታችንን እያነሳን መነጋገር በጣም አስፈላጊ ይሆናል ለምንድን ነው በዛሬዋ ዘመን ቤተ ክርስቲያን ውስጥ ሰዎች ጸጋቸውን ወይም መክሊታቸውን ሲገልጡ ሲያገለግሉ ደፋ ቀና ሲሉ ማይታየው በሀገራችን ብዙ ባልሰለጠንን መንገድ መብራት መኪና ልዩ ልዩ መሰረተ ልማት ባልተሟላበት ዘመን አባቶች ለአገልግሎት ወይም የተሰጣቸውን ጸጋ ስራ ላይ ለማዋል የእግዚአብሔርን መንግስት ለማስፋት ቅዱሳንን ለማነስ ዋጋ ከፍለው ይህንን አደራ በታማኝነት ተወጥተው ሲሞቱ እንመለከታለን በዛሬዋ ቤተ ክርስቲያን ውስጥ ግን ሰዎች ለማገልገል የማይፈልጉበት መክሊታቸውን የሚቀብሩበት ጥቂት ሰዎች በቤተ ክርስቲያን ውስጥ ደፋቀና የሚሉበት ብዙሃኑ ግን ቁጭ ብለው የዛሬው ስብከት አሪፍ ነበር የዛሬው ትንቢት በጣም ደስ ይላል የዛሬው ጸሎት ተመችቶኛል የሚሉበት ዝማሪው በጣም ቆንጆ ነበር ከዛ ያለፈ በውስጣቸው ያለን ጸጋ ግን እያወጡ እርስ በእርስ አገልግሉ የሚለውን ትእዛዝ ወይም ይህንን አደራ የማይወጡበት ሁኔታ ይታያል ለምንድን ነው ይህ የሆነው ለምንድነው ሰዎች ማገልገል ማይፈልጉት ወላጆች እስቲ ልጆቻችሁ እግዚአብሔርን ለማገልገል ይፈልጋሉ ወይ ቤተ ክርስቲያናት ፓስተሮች መሪዎች አባሎቻችሁ ስንት ፐርሰንቱ ናቸው በተለያዩ የአገልግሎት ዘርፎች ውስጥ ገብተው የሚያገለግሉት እንደ ወንጌላውያን አብያተ ክርስቲያናት እስቲ እንመልከት ቤተ ክርስቲያኖቻችንን ምን ያህል አገልጋዮች እየተነሱ ነው በየጊዜው በዝማሬው በሉ ቅድም ባል ነው ቤተ ክርስቲያን በስብከት በዝማሬ ጸጋ ነው በብዛት ሳምንቱን ወሩን አመቱን ስትታነጽ የሚታየው መናፍስትን መለየት ለምን አይሰራም ትንቢት መናገር ለምን አይሰራም በሁድ አምልኮቻችን ላይ ተአምራትን ማድረግ ለምን አይሰራም ችግር ስለሌለ ነው እግዚአብሔር መስራት ስላቆመ ነው ወይስ ምንድን ነው ችግራችን ለምንድን ነው ሰዎች ጸጋቸውን የማይገልጡት የፈውስ ጸጋ ትክክለኛ ወንድን ሴት ነው ሴትን ወንድ ነው የማይል ጥርት ያለ የመገለጥ ወይም የመግለጥ ጸጋ ለምን አይገለጥም የሚድነውን ትሞት አለ የሚሞተውን ትድን አለ የማይል እውነተኛ የእግዚአብሔር ጸጋ ለምን አይገለጥም ለምንድነው ሰዎች ለአገልግሎት ማይነሳሱት ወላጆች ልጆቻቸው ለምንድነው እንዲያገለግሉ ማይፈልጉት ፓስተሮች የቤተ ክርስቲያን መሪዎች በየአመቱ ተተኪ አገልጋዮች እንዲፈሩ ክርስቶስ ደቀ መዛሙርቱን እንዳነሳሳ ጳውሎስ በአንተ ውስጥ ያለውን የእግዚአብሔርን የጸጋ ስጦታ አነሳሳለሁ ብሎ ያነሳሳ እንደነበረ በአያትህ በሎይድ በእናንተ በእናትህ በአውንቄ ውስጥ ያለ ይህ የእግዚአብሔር ጸጋ እንዲነሳሳ ብሎ ያነሳሳ እንደነበረ ለምድ ነው ማና ከዚህ በመቀጠል የተወሰኑ ምክንያቶችን እናነሳለን ሰዎች በዛሬዋ ቤተ ክርስቲያን ውስጥ የአገልግሎት ጸጋቸውን መክሊታቸውን ቀብረው የሚኖሩት ለምንድን ነው አብዛኛው ሰው የማያገለግለው ለምንድን ነው የተሰጣቸውን ጸጋ በእግዚአብሔር መንግስት ውስጥ ወይም ቤተ ክርስቲያንን ለማነጽ የተሰጣቸውን ጸጋ ቀብረው አደራ መወጣት ያቃታቸው ለምንድን ነው አንደኛ ሰዎች በእግዚአብሔር ቃል ውስጥ የተሰጣቸውን ጸጋ ወይም መክሊት ለይቶ ካለማወቅ የተነሳ ሰዎች አደራቸውን ሳይወጡ ይቀራሉ በማቴዎስ ወንጌል ምራፍ 25 ከቁጥር 14 እስከ 30 ባለው ሄደን ስንመለከት ያ መክሊት ስለተሰጣቸው ሰዎች ጌታ ኢየሱስ በምሳሌ ይናገራል ለአንዱ አንድ ለአንዱ ሁለት ለአንዱ አምስት መክሊት ሰጥቶ ሄደ ይላል ባለ ሁለቱ ሰርቶ ነግዶ አትርፎ አፍርቶ ሌላ ሁለት ጨምሮ ጌታው በመጣ ጊዜ አዘጋጀ ይላል ባለ አምስቱ ያለውን አምስት መክሊት ነግዶ አትርፎ ሌላ አምስት አፍርቶ ጠበቀው ይላል ባለ አንዱ ግን ያንን ያገኘውን አንድ መክሊት ወስዶ ቀበረው ይላል በመጣ ጊዜ ቆፍሮ አውጥቶ ይኸውልህ ብሎ ሰጠዋል ጌታ ከነዚህ ከሶስቱ መካከል አደራን የተወጡ ጌታን ያስደሰቱ ባለ እና ባለ አምስቱ ሲሆኑ ባለ አንዱ ግን እንዴት እንደተወቀሰ እንዴት እንደተረገመ ትመለከታላችሁ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሮች ብፅዋን ናቸው ኑ አላቸው አለም ሲፈጠር ጀምሮ ወደ ተዘጋጀላችሁ ደስታ ግብዣ ሽልማት የታማኝነት ከፍታ ጋበዛቸው ያ ግን ምን ያህል ጌታውን እንዳሳዘነ ደግሞ ምን ያህል እንደተጎዳ ከዚያ ክፍል ማየት እንችላለን ሰዎች ጸጋቸውን ካለማወቃቸው የተነሳ ለማገልገል አይነሳሱም ጸጋቸውን ነግደው ለማትረፍ አይነሳሱም ቤተ ክርስቲያንን ለማነጽ አይነሳሱም በእግዚአብሔር መንግስት ውስጥ ሰራተኛ ለመሆን አይነሳሱም እጃቸው ላይ ያለውን መሳሪያ ካለማወቅ የተነሳ ስለዚህ ወላጆች ልጆቻችንን ቤት ውስጥ ይህንን አደራ መወጣት እንድችሉ ልጆቻችንን ምግብ ማብላት ልብስ ማልበስ የትምህርት ቤት ዩኒፎርም ብቻ ሳይሆን ማስተማር አለብን ተሰጧቸውን እንዲያውቁ የህይወታቸውን ጥሪ እንዲያቁ መክሊታቸውን እንዲያውቁ ምን እንደተሰጣቸው እንዲያውቁ የመንፈስ ቅዱስ የጸጋ ስጦታ በእያንዳንዱ ልጅ ላይ ምን እንዳለ እንዲያውቁ ማስተማር አንዱ የወላጅ ድርሻ ነው ከወላጅ ቀጥሎ በቤተ ክርስቲያን ውስጥ የምናገለግል መሪዎች የምናገለግል መጋቢዎች አገልጋዮች ጳውሎስ እንዳደረገ ጸጋቸው እንዲነሳሳ የሚያደርጉ ትምህርቶች በቤተ ክርስቲያን ውስጥ ሊሰጡ ያስፈልጋል ወጣቶች ልጆች በሰንበት ትምህርት ቤት በወጣቶች ፕሮግራም ይሄ በስፋት ሊሰራ ያስፈልጋል ያ ከሆነ ቤተ ክርስቲያን ትታነጻለች ያ ከሆነ የእግዚአብሔር መንግስት ይሰፋል ያ ከሆነ በሰዎች ውስጥ ያለ ጸጋ እያደገ እየሰፋ የጨለማውን መንግስት እያሸነፈ አልጫ የሆነውን ህይወት እያጣፈጠ ክርስቶስን ወደ መምሰል ክርስቲያኖች እንዲመጡ ምክንያትና በረከት ሊሆን ይችላል ከዚህ በመቀጠል ሰዎች በውስጣቸው ያለውን ጸጋ በማወቅ እንዲያገለግሉ አደራቸውን መወጣት እንዲችሉ የሚጠቅሙ ተሰጦውን ማወቂያ መንገዶችን እናነሳለን አንደኛው ሰው በውስጡ ያለውን ጸጋ ካላወቀ አውጥቶ እንዳይገልጥና በአደራ ታማኝ እንዳይሆን የሚከለክል ከሆነ ተሰጦውን ያለማወቅ ጸጋን ያለማወቅ አንዱ እንዳናገለግል ኋላ እንድንቀር ምክንያት የሚሆን ከሆነ እንዴት ማወቅ እንችላለን የተሰጠንን ነገር አንደኛ የውስጥ ፍላጎት ነው ተሰጧችንን ይሄ በጋሃዱም ማለም ያለን ተሰጦ ሊሆን ይችላል በቤተ ክርስቲያን ውስጥም እንድናገለግል የመንፈስ ቅዱስ የጸጋ ስጦታዎችን ሊሆን ይችላል ፍላጎታችንን ትኩረታችን መሳባችንን እሱን በማየት ተሰጧችንን ማወቅ ይቻላል የምንፈልገው ነገር ትኩረታችንን ቀልባችንን የሚስብ ነገር አትኩሮታችንን የሚሰርቅ ነገር እሱ የተሰጠን ነገር ይሆናል እኛ አገር ላይ ብዙ ተሰጦን እንድናቅ የሚያበረታታ ነገር ክፍተት አለ ባደጉት አገሮች ላይ እንግዲህ የኑሮውም ችግር ነው እኛ አገር በርካታ ክፍሎች ይኖሯቸዋል ካሏቸው ክፍሎች መካከል አንዱ ክፍል ላይ የተለያዩ እቃዎችን ወይም መጫወቻዎችን ቁሳቁሶችን ያደርጉና ልጆቻቸው እንዲጫወቱ ይተዋቸዋል ልጆቻቸው ሲጫወቱ የልጆቻቸው ትኩረት ወዴት እንደሚሄድ ያያሉ የመገጣጠም ነው የፈጠራ ነው የአርት ነው የኳስ ጨዋታ ነው የግንባታ ነው የምንድን ነው ያዩቸዋል ያዩዋቸውና ዝንባሊያቸውን መጽሐፍ ቅዱስ ልጅን በሚሄድበት መንገድ ምራው ነው የሚለው የሚሄድበት የራሱ መንገድ አለ የተሰጠው ነገር አለ ውስጡ ላይ ያለ ነገር አለ የሆነ ነገር ሲያ የሚገለጥ የሚወጣ ነገር አለ ያንን ነገር በዝንባሌያቸው ያዩና በፍላጎታቸው ያዩና ይረዷቸዋል ስለዚህ ወደፊት ጠቃሚ ተጽዕኖ ፈጣሪ ውጤታማ ፍሬያማ ሰው ሆነው ያድጋሉ ማለት ነው እኛ አገር ላይ እንደዚህ አይነት እድሎች እንደዚህ አይነት ነገሮች ብዙ አልታደልንም ግን በትምህርት ምክንያት ልጆቻችንን አባሎቻችንን ባለአደራ ሆነው ታማኝ ባለ አደራ ሆነው ተሸላሚ እንዲሆኑ ማብቃት አለብን አንደኛው ትኩረት ዝንባሌ ፍላጎት መሳብ ይሄ አንዱ ነው ምንድነው የሚስበን ነገር ምንድነው ትኩረታችን ቀልባችንን የሚወስድ ነገር እሱን ነገር መሰለል ያስፈልጋል ሁለተኛው ሸክም ነው ሸክም ከሌላው ነገር ይልቅ ስለተሰጠን ነገር የሚሰማን ስሜት ወይም ሸክም ይኖራል የሚቆጠቁጥ ነገር ይኖራል ውስጣችን ላይ የሚንቀሳቀስ ነገር ይኖራል ለምሳሌ አህል የመስጠት ተሰጦ ያለው ሰው እና ሌሎች አብረው መንገድ ቢሄዱ አንድ የተቸገረን ሰው መንገድ ላይ ወድቆ ቢያዩ ሌሎቹ ድህነታችን መንግስት ወላጆቹ ብለው ሊያሳብቡ ብዙ ሊናገሩ ይችሉ ይሆናል ይሄ የመስጠት ተሰጥኦ ያለው ሰው ግን ከዚህ ያለፈ ሸክም ውስጡ ላይ ስለሚኖር ለጊዜውም ቢሆን የሆነ ነገር ማድረግ አንችልም እስቲ ምን አላችሁ ሊል ይችላል ወይም የዚህን ሰው ችግር ሊፈታ የሚችል ኤንጆ አይኖርም ሊል ይችላል አንድ ምዕራፍ አልፎ እንዲያስብ እንዲያደርግ የሚያደርግ ሸክም ውስጥ ላይ ይኖራል የመሪነት ጸጋ ያለው ሰውና ሌላኛው ሰው እኩል ነገር አይታያቸውም የመሪነት ጸጋ ያለው ሰው መሪነትን የሚጠይቅ ነገር በውስጡ ላይ ይሰማዋል ዝም ብሎ ማለፍ አይችልም ለምን ተሰጥኦ ውስጡ ላይ ስላለ ያ ተሰጥኦ በምን ይታወቃል በሸክም ይታወቃል ላልተሰጠህ ነገር ሸክም አይኖርህም በእጅ ልትመረጥ ትችላለህ ወይም በሆነ ሁኔታ እዛ ቦታ ልትመጣ ትችላለህ ነገሩ ከሌለ ሸክሙ አይኖርህም ሸክሙ ካለህ ደግሞ ወደ ቦታ መምጣት አይቀርም ስለዚህ አንዱ ማወቂያ መንገድ ሸክም ነው ሶስተኛው የተሰጠንን ተሰጦ እንዴት ነው ማወቅ ያለብን ካልን ችሎታ ነው ስጦታ ችሎታን ይዞ ነው በውስጣችን ያደረው ያለ ችሎታ ስጦታ የለም ማስተማር ከሆነ የማስተማር ችሎታ መምከር ከሆነ የመምከር ችሎታ ተአምራት ማድረግ ከሆነ ተአምራት የማድረግ ችሎታ በመንፈስ ቅዱስ በጸጋው አማካኝነት ትንቢት መናገር ከሆነ እንደው ስነ ልቦና ሳይኮሎጂ ሳይሆን እውነተኛ ሊፈጸም የሚችል ትንቢት ማምጣት ከመንፈስ ዓለም ከእግዚአብሔር በተሰጠው ጸጋ አማካኝነት በሰጪው በመንፈስ ቅዱስ አማካኝነት ችሎታ መዘመር ከሆነ የመዘመር ችሎታ መስበክ ከሆነ የመስበክ ችሎታ ያለ ችሎታ ስጦታ የለም ነው ምንችለው ነገር ሳንቸጋገር ግራ ሳንጋባ ብዙ ሳንወራጭ በቀላሉ ልናደርገው የምንችለው ነገር ምንድን ነው ይሄ በገሃዱም አለም አናጺነት ከሆነ ሌላው ሰው የማይችለውን ትችላል መሮጥ ከሆነ እግርህ ላይ ከሆነ ትችላል አርት ከሆነ ትችላል ኮሜዲያን ትችላለ ሌላው ሰው የማይችለውን አንተ ትችላለ በቤተ ክርስቲያንም ውስጥ መናፍስትን መለየት ከሆነ ሌላው ሰው የማያየውን የማየት ተሰጥኦ ተሰጥኦ ይዞ ያደረው ችሎታ ይኖርሃል ስጦታ የሚገለጠው በችሎታ ነው ብዙ ሰዎች የማይችሉበት ቦታ ስለተማሩ ብቻ ወይም ጓደኞቻቸውን ስላዩ ብቻ ይሆኑና ይቸገራሉ ለምሳሌ ያህል ጆሮ ጆሮ ሆኖ ለማገልገል ነው የተፈጠረው መስማት ነው ስራው አይ እኔ አይን ነው መሆን የምፈልገው ቢል መጥቶ አይን ቦታ ላይ ቢሆን ሁለቱ ጆሮ ሲጀመር አይችልም አይችልም ብቻ ሳይሆን አያምርም የሚፈለገውን አገልግሎት መስጠት አይችልም ጆሮ ጆሮ ሆኖ ነው እንዲኖር የተፈጠረው ስለዚህ የምንችለው ነገር ምንድን ነው ብለን መጠየቅ አለብን ጆሮ የሚችለው መስማት ነው አይን እኔ እግር ነው መሆን የምፈልገው ቢል ይፈርጣል እንጂ መራመድ አይችልም እጅ እጅ ሆኖ እንዲያገለግል ነው የተሰራው እኔ መላስ ነው መሆን የምፈልገው ቢል አይሆንም አይችልም የመላስን ስራ ወይም የጥርስን ስራ ሊሰራ አይችልም ጫማ ኮፍያ መሆን አትችልም ካልሲ ክራቫት መሆን አትችልም ቦታዋ ላይ ልክ እንደዚሁ ተሰጥኦም በችሎታ ነው የሚገለጠው እዚህ የምንችለው ነገር ምንድን ነው ብለን ማየት አለብን ሌላኛው የውስጥ ወይም የመንፈስ ቅዱስ ምስክርነት ነው መንፈስ ቅዱስ ይመሰክርልናል መንፈስ ቅዱስ ይነግረናል በእኛ ውስጥ ያለው ከመንፈስ ቅዱስ የተቀበል ነው ቤተ ክርስቲያንን ለማነጽ የእግዚአብሔርን መንግስት ለማስፋት ባለ አደራ ሆነን በሰማይ ልንሸለም የተሰጠን ተሰጥኦ ምን እንደሆነ ውስጣችን ይነግረናል በአንተ ውስጥ ያለው ነገር ይሄ ነው ይለናል ብዙ ጊዜ እኛ ውስጣችንን አናዳምጥም ውስጣችንን አንሰማም ጽሞና የሚባል ነገር የለንም አንጠይቅም ስለዚህ እንጂ መንፈስ ቅዱስ ይነግረናል ውስጣችን ይነግረናል ሰብሰብ ብለን ወደ ውስጣችን ማየት ውስጣችን ላይ ምን አቅም እንዳለ ምን ሀብት እንዳለ ምን ተሰጦ እንዳለ ለምን እንደተፈጠረን እግዚአብሔር እንዴት እንድንኖር እንደፈለገ እሱን መጠየቅ ያስፈልጋል ያ ከሆነ የመንፈስ ቅዱስ ምስክርነት ሰጪው ይነግረናል ምን እንደተሰጠን መንፈስ ቅዱስ ራሱ ያመለክተናል ምን እንደተሰጠን ውስጣችን ይነግረናል ውስጣችን ላይ ምን ሀብት እንዳለ ስለዚህ ነቢይ ከሌ እጁን ጭኖ ይሄ የጸጋ ስጦታ ተሰጥቷል እንዲለን እንፈልጋለን እሱ ስተት ነው የአባቴ ልጆች ነቢይ ከሌ ሳይሆን መንፈስ ቅዱስን የሰጠን መንፈስ ቅዱስ የሰጠንን ውስጣችንን በማድመጥ መንፈስ ቅዱስን በማድመጥ ጸጋችንን ማወቅ እንችላለን እንዲገለጥ ማድረግ እንችላለን ስለዚህ ብዙ ሰዎች ነቢይ ከሌ ሊሳሳት ይችላል አንዳንድ ጊዜ እውነት ይናገራል አንዳንድ ጊዜ ደግሞ ይሳሳታል ስጋ ስለለበሰ ሰው ስለሆነ መንፈስ ቅዱስ ግን አይሳሳትም ምን እንደሰጠን እንዴት መኖር እንዳለብን የሚፈልግ የሚፈቅድ መንፈስ ቅዱስ ይነግረናል ስለዚህ መንፈስ ቅዱስን እናድምጥ ሌላው ማወቂያ መንገድ የተሰጠንን ተሰጦ ማወቅ እንድንችል የሌሎች ምስክርነት ነው የሌሎች ምስክርነት ምናልባት ወላጆች ሊሆኑ ይችላሉ ምናልባት መጋቢ አስተማሪያችን ሊሆን ይችላል ምናልባት የቅርብ ጓደኛ ሊሆን ይችላል እኛን በደንብ ማየት የቻለ እኛን በደንብ ማንበብ የቻለ እኛ ራሳችንን የማየት እድልና ጊዜ አጥተን ምናልባት እኛን ሊያይን የቻለ የተረዳ ሰው ባንተ ውስጥ ግን ይሄ ነገር አለ ሊለን ይችላል ውስጥ ይሄ ነገር አለ ይሄን ነገር ብታሳድገው አንዳንድ ሰዎች ብትነግድ ይሉናል አንዳንድ ሰዎች እኮ አንተ ግዴ ለህምሯጭ ብትሆን ይሉናል አንዳንድ ሰዎች አንተ እንዲህ ብትሆን ይሉናል እና ይሄ በአንተ ውስጥ እኔ የመስበክ ነገር የማስተማር ነገር አያለው ይሉናል ስለዚህ እኛን የመረዳት እድል ያገኙ ሰዎች አንዱ ተሰጧችንን ማወቂያ መንገዶቻችን ሊሆኑ ይችላሉ እሱም ብቻ መጠቀም የለብንም ከላይ ያየናቸውን ሁሉ መጠቀም ያስፈልጋል ሌላኛው ተሰጧችንን ማወቂያ መንገድ ትጋት ነው የሚያተጋን ነገር ምንድን ነው ዝም ብለን እንዳንቀመጥ የሚያደርገን የሚያቁነጠንጠን ነገር ምንድን ነው ውስጣችን ላይ የሚንቀሳቀስ የሚያንቀሳቀሰን ነገር ምንድን ነው እሱን ማየት ያስፈልጋል ባለህበት ቦታ ላይ የማያተጋህ ከሆነ ምናልባት የተሰጠህ ነገር ላይሆን ይችላል ቦታ ባይሰጥህ እንኳን የሚያቁነጠንጥህ ነገር ደግሞ እሱ የተሰጠህ ነገር ሊሆን ይችላል ስለዚህ የማንተጋበት የማያተጋን የማያንቀሳቀሰን ነገር ውስጣችን ላይ ያለ የተሰጠን ነገር ላይሆን ይችላል ሚያተጋንን ነገር ይገርማችኋል በቤተ ክርስቲያን ውስጥ አንዳንድ ሰዎች ሳይሾሙ እንደዚህ አድርጉ ሳይባሉ ሲንቀሳቀሱ ታያቸዋላችሁ ሲሰሩ ሲተጉ ለምን የተሰጣቸው ነገር ነው የሚያደርጉ ሳይሆን የሆኑት ነው ማንነታቸው ነው ውስጣቸው ላይ ያለ ነገር ነው ይገርማችኋል ስለተከፈላችሁ አይደለም ስለተሾማችሁ አይደለም የተሰጣችሁ ነገር ባይከፈላችሁም እውቅና ባይሰጥም ያንቀሳቀሳችኋል ያተጋችኋል ምንድን ነው የሚያተጋኝ ነገር መነገድ ነው ማስተማር ነው መስበክ ነው መዘመር ነው ምንድን ነው ኔ የሚያቁነጠንጠ የሚያተጋኝ ነገር እሱን ነገር በደንብ አድርጎ ማየት ያስፈልጋል ሌላኛው ጽናት ነው ጽናት ትግስት ይሄ አንዱ የተሰጠንን ነገር ማወቂያ መለያ መንገድ ነው ያልተሰጠን ነገር በስሜት የጀመርነው ነገር ጓደኞቻችን ሲያደርጉ አይተን የጀመርነው ነገር ወይም በአንድ ወቅት ስለፈለግነው ያደረግነው ነገር በእኛ ውስጥ አይቀጥልም አይጸናም ዳር ድረስ አይሄድም የተሰጠን ነገር ግን በአንዳንድ የህይወት ውጣ ውረዶች ከፍ ዝቅ ሊል ይችላል ነገር ግን ከእኛ ጋር አብሮ ይቀጥላል ምንድን ነው የተሰጠን ነገር የምንጸናበት ነገር የምንተጋበት ነገር በትዕግስት የምንቀጥልበት ነገር ምንድን ነው እሱ የተሰጠን ነገር ሊሆን ይችላል ሌላኛው ፍሬ ነው ፍሬ ወይም ውጤት ፍሬያማ የማንሆንበት ነገር ያልተሰጠን ነገር እየደከምን እየለፋን እየሰራን እያገለገልን እየጣርን ጠብ የሚል ነገር ከሌለ ውጤት የሚታይ የሚጨበጥ የሚዳሰስ ነገር ከሌለ ቆም ብለን ማሰብ ይኖርብናል ምናልባትም ቦታችን ላይሆን ይችላል ያ የተሰጠን ነገር ላይሆን ይችላል የተሰጠን ነገር ፍሬያማ ያደርገናል የተቀበልነው ነገር የራሳችን የሆነ ነገር ውጤታማ ያደርገናል በምን ቃለን በፍሬ በጥቂቱ ሞክረን ውጤታማ የሆንበት ነገር እሱ ልናስቀጥለው ልናሳድገው የሚገባን ቦታችን ተሰጧችን ሊሆን ይችላል ይገርማችኋል በቤተ ክርስቲያን ውስጥ በርካታ ሰዎች ደፋቀና ይላሉ በቢሮ ውስጥ ደፋቀና ይላሉ በተለያየ ነገር ጊዜ ያጠፋሉ ገንዘብ ያጠፋሉ ብዙ ትኩረታቸውን ብዙ ነገራቸውን ኢንቨስት ያደርጋሉ ግን ውጤታማ የማይሆኑ ሰዎች አሉ እነህ ሰዎች ቆመው ማሰብ ይኖርባቸዋል አደራ የተሰጣቸው የሆነ ቦታ አለ እሱም ቦታ ትተውት አደራ ባልተሰጣቸው ቦታ ላይ ጊዜ በማጥፋታቸው ተጠያቂ ይሆናሉ ብቻም ሳይሆን የሌላን ሰው አደራ የተሰጠበትን ቦታ በመያዛቸው ሌላው ሰው ታማኝ ባላደራ እንዳይሆን የእሱን እድልና በር ይዘጋሉ ማለት ነው ይሄ ብዙ ሰዎች ዛሬ በምድራችን ላይ ፖሊስ መሆን ያለባቸው ነርስ የሆኑ ሰዎች አሉ ፖሊስ ኃይል ህግን ደንብን ማስከበር ነው ለዛ የሚሆን ተሰጥኦ አቀራረብ እና ለታማሚ የሚሆን አቀራረብ በጣም የተለያየ ነው ነርስ ደግሞ ዶክተር ደግሞ ርህራሄን ማጽናናትን ልስላሴን የሚጠይቅ ነው ስለዚህ ቦታቸው ላይ ሳይሆኑ በሽተኞችን ይባስ የሚያሳምሙ ብዙ ሰዎች አሉ ፖሊስ መሆን ሲገባቸው ደግሞ ነርስ ሆኖ ብቻ ሳይሆን ነርስ መሆን ሲገባቸው ፖሊስ ሆኖ ደግሞ ህግን የማያስከብሩ ሰዎች ያጠፋን ሰው የማያስተምሩ ሰዎች አሉ ያለ ቦታቸው የሆኑ መምህር መሆን የሌለባቸው ሰዎች መምህር ሆነው ትውልድ ቀረፃ ላይ በጣም ትልቅ ክፍተት ችግር ምድራችን ላይ እየተፈጠረ ይገኛል ቤተክርስቲያንም ውስጥ መጋቢ መሆን የማይችሉ ሰዎች መጋቢ ሆነው ሚስዮናዊ መሆን የማይችሉ ሰዎች ሚስዮናዊ ሆነው መሪ መሆን የማይችሉ ሰዎች መሪ ሆነው የማይችሉ ማለት ተሰጦ የሌላቸው ጸጋው የሌላቸው እግዚአብሔር አደራ የሰጣቸው እዛ ቦታ አይደለ ስለዚህ ፍሬያማ አይሆኑ የባከነ ጊዜ ይሆናል ማለት ነው ፍሬ ውጤት የሚባል ነገር አይጨበጥም ተስፋ የሚሆን ከዛ በኋላ የሚመጡ አገልጋዮችን የሚያነሳሳ አባላትን የበለጠ እንዲያገለግሉ የሚያደርግ ነገር አይኖርም ማለት ነው ስለዚህ free when would it